سلام لنانتي هون ود يا ايتيو انفو بيتسابوش بيالاتشوبت سلامة تشوبزا ود بيتسابوشاتشن بزوشاتشن ياستنجت اندس اوف تنانت مشيت بسوشال ميديا لي سيزوى ورايتانوال ايم دجمو يا توداجو دراسي اسمك وركو بالبيت ميلات هايلا مريم ويم دجمو بسوشال ميديا سموى ميلات ميلانا دنجتنيا همم ياغات امات النجر سالولي ستل يا سفرتشو شوفنو ميلات منم عينت نجار سانك ارجت نوت افتانا بركة سوشيال ميديا سوشيال ميديا لانجري بزونك اسكاسيو تشندم تادرك بزوجة تشندنا قالنا ناك هزيجات هيزو يا ميلات مدفات ياسا سواتشو سووش نبرو تادي على النزي سووش ملاش ستالج مالتنو دنجتن ياه مموا بزوجة ناس دنجتوال يا كينت ابون بيتسب عندهم سوشيال ميديا لا يتاغزاچو تدغفاچو ينبرو سوتشن چمر استنگطوال يبغوا ادراغوت سراوچ سينورو بتلي دگمو يا لايف تيك توك لايف بمغبات تشالنجوچن بمسرات بمنفساي اگلگلوتم هاگراي بوونو گودايوچ لايم يا گبي ماساباسابيا پروگراموچ لاي تساتف اندنبر يتاوقال ميلات ከኪነ ጥበቡ ጋር ተያይዞ እንቅስቃሴዎች ላይ ያለች ዛሬ ግን ብዙዎቻችንን ያስደነገጠው ጽሑፍ በጸሎታቸው አስቡኝ ለመኖር ይበልጥ ጓጉጉቴ ጨምሯል አባካቹ ጸልዩልኝ የሚል አንድ ጽሑፍ አስፍራ አይታለች። ስንኖር ማንንም ጎድቻ አላውቅም ከመጉዳት መጎዳትን መርጣለሁ ግልጽና ቀጥተኛ ሴት ነኝ የተሰማኝን በግልጽ የምናገር ሰው ሰውን በሰውነቱ የማውድ የማከብር ሲበዛ ሩህሩህና አዛኝ ነኝ አንድ ሰው አመመኝ ሲል ወይም ደግሞ ተጎዳው ሲል ከጎኑ ሆኜ የሰውችን ችግር ለመፍታት የምጥር ያለኝን የራሴን አጉድዬ የምሰጥ ሰው ነኝ። የራሴን ደስታ ጎድቼ በሰውች ደስታ የምደሰት ሴት ነኝ። ማንም አይክፈው፣ ማንም አይታመም፣ ማንም አይጣ። ጽኑ እምነት አለኝ ማንም ሰው ተጎድቶ ያለማየት። ደልቷቸው ገንዘብ ከሚረጩ ሰዎች ይልቅ ሳይኖራቸው ለእግዚአብሔር የቀረቡት ቅርቤ ናቸው። አንድ ቀን ለማንም ምንም ነገር ጓጉቻ አላውቅም። ይቻንልም ይኔ አይደለችም። ሁሌም ለራሴ ነግረዋለሁ እግዚአብሔርን እንዳላሳዝን በቻልኩት አቅም እጠነቀቃለሁ። አሁን እንደበፊቱ ሳቅ አይቀድም። በግድ ለማስመሰል ካልሳኮ በስተቀር የምር ፈገግታዬን ካጣው ቆየው። ይህ ሁሉ ቢሆንም አሁን ለሚገጥሙኝ ነገሮች እጅ አልሰጥም። ጠንካራ ሴት ነኝ። እግዚአብሔር ጠንካራ አድርጎ ሰርቶኛል። እየሆነብኝ ያለው ነገር ግን ለኔ በፍጹም አይገባም ነበር። ምን እንደምል አላውቅም። ስሜቴ ተረብሿል። በጣም አልጠበቅኩትም የሆነውን ሁሉ። አሁን ከማስረዳትም ባይቀድመኛል። ህመሞቼን አልቻልኳቸውም። በሚያምሩት ጥርሶች እየተሸፈኑት የውስጥ ህመሞቼ አሁን ፈገግታዬን አክሽፈው በእንባ ተተክተዋል። መኖር ፈልጋለሁ። ለመኖር ይበልጥ ጉጉቴ ጨምሯል። ልጅን ማሳደግ ለቁም ነገር ማብቃት ፈልጋለሁ። ቅጥ ያጣ የልጅን አፍቆት እሱ ራሱ አንድ ህመም ሆነብኝ። ይቻልም ጥሩ ልብ ላላቸው ሰዎች አትሆንም። ለጨካኞች፣ በሂሳብ ለሚኖሩ፣ ለራስ ወዳዶች ናት። ለማዳን ሆስፒታል መገኘቴ ቢያስደስተኝም ልደቴን በሆስፒታል ሳሳልፍ ለመጀመሪያ ጊዜ በመሆኑ እንግዳ ስሜት ተሰምቶኛል። ሶሃገር ላይ ብቻ ይሄን ሁሉ መጋፈጥ ደሞ ከባድ ነው። ከናንተ አንድ ነገር ፈልጋለሁ። አይዞሽ ከጎንነን ብቻ በሉኝ። እደግመዋለሁ። አይዞሽ ከጎንሽነን ብቻ በሉኝ። ለስንቱ እንዳልደረስኩ። በተረፈ በጸሎታችሁ አስቡኝ። ለሐኪሞቼ በሙላ ላደረጋችሁልኝ ነገር ከልብ አመሰግናለሁ። እህታችሁ ሜላት ሜላና። ይህን ጽሑፍ በሶሻል ሚዲያ ላይ እንግዲህ በራሷ ገጽ ላይ ጽፋው የነበረው ሜላት ኃይለ ማርያም አርቲስት እንዲሁም የማስታወቂያ ባለሙያ በተጨማሪም ደግሞ እጅግ በጣም የምንወደው የዴርቶ ጋዳ የቶር መጽሐፎች ደራሲ ይስማከ ወርቁ ባለቤት ነች። ፈጣሪ በምህረት እጆቿ እንዲዳብሳት ኢትዮ ኢንፎ ሚዲያ ከልብ ይመኛል። ሁላችሁም በጸሎታችሁ አስቧት። ደግሞአለሁ ፈጣሪ በመህረት እጆቿ አዳብሶ ለሀገሯ በሰላም እንድትበቃ ከልጇ ጋር ለመኖር እንዲያበቃት ከልብ እንመኛለን። ሜላት ፈጣሪ መህረቱን ይዳብስሽ። ለ
ለነበራችሁ ጊዜ እናመሰግናለን አብራችሁ ለነበራችሁ ሁሉ በያላችሁበት ሰላማችሁ ይብዛ።